ሰላም ሰላም ያገሬ ልጆች እንዴት ናችሁ? የቻናሌ ቤተሰቦች በእያላችሁበት ሰላማችሁ ይብዛ። አዲስ ቪዲዮ ይዤላችሁ ወደ እናንተ መጥቻለሁ። እስከመጨረሻው አብራችሁን ስለምትቆዩ እጅግ አድርጌ አመሰግናለሁ። ይህንን ቻናል ወይም ደግሞ ይህን ቪዲዮ ለመጀመሪያ ጊዜ እየተመለከታችሁ ያላችሁ ሰዎች ካላችሁ ሰብስክራይብ በማድረግ የቻናሌ ቤተሰብ እንድትሆኑ እላለሁኝ። የኖቲፊኬሽን በተንንም ኦን አድርጉ። ሌላ ቀን አዲስ ቪዲዮ ስለቅ በቅድሚያ ወደ እናንተ እንዲመጣ ይረዳል። ቀጥለን ወደ ዛሬ ስራ እንሄዳለን። አብራችሁ እዚህ ጋር የምትመለከቱት ትንሽ አጥንት ያለውና ቅባት ያለው ስጋ በደንብ አድርጌ ጠብሼዋለሁኝ። እሱ ላይ ከትፌ ያዘጋጀሁትን ቀይ ሽንኩርት እጨምራለሁ። እኔ ትንሽ በዛ ያለ ሽንኩርት ነው የጨመርኩት። እናንተ እንደ ፍላጎታችሁ ማብዛትም መቀነስም ትችላላችሁ። ሽንኩርቱን ከጨመርኩኝ በኋላ ከስጋው ጋር በደንብ አድርጌ እጠብሰዋለሁኝ። ዛሬ የማዘጋጀው ምግብ በጣም በአጭር ሰዓት ቆንጆ የሆነ የሚጣፍጥ ሲታይ የሚያምር አይነት ጎመን በስጋ ነው የምሰራው። በጣም በቀላሉ ነው የምናዘጋጀው። እንደዚህ ከድኜ በደንብ እንዲበስል አድርገዋለሁኝ። የሽንኩርቱንም ፍሌቨር ስጋው እንዲወስድ እየከፈትን እያየን እያማሰልን እየከደን ነው። በደንብ መብሰልና መጠበስ አለበት። ምንም ውሃ ሳላደርግ እንደዚህ በደንብ አድርጌ ጠብሼዋለሁኝ። ቀጥዬ ደግሞ ሌላ ግብአቶችን እጨምራለሁ። ለጎመን በስጋ የምንጠቀመው ስጋ ቅባት ያለው ቢሆን የበለጠ የሚጣፍጥ አይነት ይሆናል። አሁን ቀጥዬ ነጭ ሽንኩርት የሚበቃኝን ያህል እጨምራለሁኝ። ነጭ ሽንኩርትና ዝንጅብል አንድ ላይ እየተፈጨ እንደዚህ እጨምራለሁ። ነጭ ሽንኩርት ከጨመርን በኋላ ድስቱን ቶሎ እየከፈትን ቼክ ማድረግ አለብን። ቶሎ የማረር ድስት የመያዝ ነገር ስላለው እንዳያርብን መጠንቀቅ አለብን። ቀጥዬ የምፈልጋቸውን ስፓይሶች ጨምራለሁኝ። ሽክሽክ በርበሬ ወይ ደግሞ ቺሊ ፍሌክስ ጨምራለሁ። ብላክ ፔፐር፣ ሚጥሚጣ፣ እና ትንሽ ኮረሪማ ጨምሬ ያለሁኝ። ሚጥሚጣና ኮረሪማ የጎመን በስጋ ስንሰራ በጣም ነው የሚያጣፍጠው። በጣም ቆንጆ ነው። ሞክራችሁት የማታውቁ ከሆነ ብትሞክሩት በጣም ትወዱታላችሁ። ኮረሪማው ይሄ የስጋውን ሽታ በጣም ነው የሚቀይረው። በጣም ቆንጆ እንዲሆን ያደርገዋል። ሚጥሚጣውም ደግሞ ትንሽ ቃጠል እንዲያደርግ የማቃጠል ስሜት እንዲኖረው ስለሚያደርገው እንደሱ ሰርታችሁ ሞክሩት፣ ትወዱታላችሁ። ለትንሽ ደቂቃዎች እንደዚህ ከድኜ በደንብ ትክትክ እንዲል አድርጌዋለሁኝ። የጨመርኳቸው ስፓይሶች ስጋ ውስጥ በደንብ እንዲገቡ እንደዚህ ውሃ ሳንጨምር ስንጠብሰው በጣም ቆንጆ ቴስት እንዲኖረው ያደርገዋል። እኔ በደንብ ስለጠበስኩትኝ አሁን ትንሽ ውሃ ድስቱ እንዳይዝብኝ ያህል ብቻ አድርጌያለሁኝ። ዛሬ የምጠቀመውን ጎመን ሀፍ ኩክድ አድርጌ ዲፍሪዘር ውስጥ ያስቀመጥኩት ነበር። እሱን ነው የምጠቀመው። ይህንን ይመስላል። በጣም በቃ ፍረሽ ነው የሚመስለው። ከለሩ እንዳለ ነው።
ጎመኑን ጨምራለሁኝ። በጣም ተሎ ነው የሚደርሰው። ኦሬዲ ሃፍ ኩክድ ነው። ስጋው ኦሬዲ በስሏል። በጣም በፍጥነት የሚደርስ አይነት አሰራር ነው። ጎመን እንዴት አድርገን ዲፍሪዘር ውስጥ ማስቀመጥ እንደምንችል አንድ ሁለት የሰራኋቸው ቪዲዮዎች አሉ። እነሱን ወደ ኋላ ሄዳችሁ ብትመለከቱ ሊጠቅማችሁ ይችላል። አንዳንድ ጊዜ ጎመን የማናገኝበት ጊዜ አለ፣ ወይ ደግሞ በጣም ውድ የሚሆንበት ጊዜ አለው። ልክ ሲዝኑ ሲሆን በዛ አርገን ገዝተን እንዴት ማስቀመጥ እንዳለብን የሚያሳይ ቪዲዮ ነው። ወደ ኋላ ሄዳችሁ ተመልከቱ። የሚበቃኝን ያህል ጨው እጨምራለሁ። ጎመኑ በደንብ መብሰል ስላለበት ውሃ የሚያስፈልገው ከሆነ ውሃ እየጨመርን ማብሰል አለብን። ጎመኑ ከለሩን እንዳይቀይር እንደዚህ አረንጓዴ እንደሆነ እንዲቆይልኝ እንደዚህ ግማሽ ድረስ ድስቱን ከድነዋለሁ። ሙሉ አልከድነውም። ሙሉ ከተከደነ ጎመኑ በጣም ሊበስልና ከለሩን ሊቀይር ይችላል። እናንተ እንደዚህ ውሃ ነገር እንዲኖረው ካልፈለጋችሁ ያው ውሃ ለመጨመር ነው። እኔ ቀጥዬ ቃሪያ እንደዚህ ከላይ እጨምራለሁኝ። እንደዚህ በጣም የሚያምር አይነት ሆኖ በፍጥነት በአጭር ደቂቃዎች ውስጥ ደርሷል። ጎመኑን ለማብሰል ጨምሬ የነበረውን ውሃ እንዲጨርስ አድርጌው እንደዚህ በጣም የሚያምር አይነት ሆኗል። እናንተም እንደዚህ ሰርታችሁ ሞክሩት፣ ትወዱታላችሁ። በጣም ቀላል፣ በጣም የሚጣፍጥ ምግብ ነው። ጊዜ የማይወስድ ሁሉን ነገር አንድ ላይ ጨምረን እንደምንፈልገው አድርገን ልናዘጋጀው የምንችለው አይነት ነው። እንደዚህ እንደምታዩት በጣም የሚያምር አይነት ሆኗል። የዛሬው የምግብ ዝግጅት ይህንን ይመስል ነበር። ትወዱታላችሁ ብዬ ተስፋ አድርጋለሁኝ። ከወደዳችሁት ለሌሎች እንዲደርስ ላይክ፣ ኮሜንት፣ ሼር በማድረግ ስለምትተባበሩኝ እጅግ አድርጌ አሁንም አመሰግናለሁ። በሌላ በቀጣይ በአዲስ ቪዲዮ እንደገና እስከምንገናኝ እግዚአብሔር አምላክ በነገር ሁሉ ከእናንተ ጋር ይሁን። ሰላም ሁኑ። ባይ